ተመልካቾቼ ተመልካቾቼ ይህ SimntZetena ሚዲያ ነው። እኔ ደግሞ ያዘጋጀው ማቀርብላችሁ ተባበ ሰላሙን ነኝ። በዛሬው ምለት ይጀላችሁ የቀረብኩት ይሄንኑ የኢትዮጵያ የእርስ በእርስ ጦርነት የደረሰበትን ሁኔታ ይሆናል። እንግዲህ ሁላችሁም እንደምታውቁት የጦርነት ከአንድ አመት በላይ ያስቆጠረ ነው። ወደ ሁለተኛ አመቱ እየተጠጋ ነው። ወደ ሁለተኛ አመት ተዘዋውሯል። እንግዲህ አንድ አመት ከአንዶር ውስጥ ይገኛል ማለት ነው። የ890 በጣም ያሳሰባት ነገር ቢኖር ይህ ጦርነት ለ10 ምናምን አመት የሚቀጥል ጦርነት እንዳይሆን ነው የምትሰጋው። በየሳምንቱ ባቀረብናቸው ቪዲዮ ላይ ሁሉ ጊዜ SimntZetena ይህን ጦርነት በተቻለን መጠን ቶሎ ማቆም ማሳጠር እንዳለብንና ፈጽሞ ከአንድ አመት በላይ የሚያስቆጥር ጦርነት እንዳይሆን መቼም ቢሆን የሚቆምበትን ዘዴ ብቻ አጠምኖ በመፈለግ አስተውሎ በመፈለግ የሚቆምበትን ዘዴ ማፍላለግ ወይንም ማቅረብ ማምጣት ብቻኛ ምርጫ ነው የሚሆነው። አለበለዚያ ይህ ጦርነት እንደምታቁት በየጊዜው እየተባባሰ ለብዙ እልቂቶች ኢትዮጵያኖችን ዳርጓል። እንግዲህ በየትኛውም በኩል ኢትዮጵያኖችን ዳርጓል። ጦርነቱ ስካውን ድረስ ለፒፒ ፓርቲ የሚሆናት ምንም አይነት አመርቂ ድል የለም። እስከዛሬ ድረስ ድሎች ያሉት በቲዲኤፍ እና በቲፒኤልኤፍ እንዲሁም በኦይሌ በኩል ነው። እንግዲህ እነሱ ብዙ መሬቶችን ከፒፒ ፓርቲ ቀምተዋል። እንደምታቁት SimntZetena የኢትዮጵያ መንግስት ተፈርሳለች ብላ እንደምታስብ ካለፉት 2 ሳምንት ቪዲዮዎች ላይ ጀምራ ማቅረብ ጀምራለች። በእውነቱ ፒፒ ፓርቲ መከላከያውን በጣም ከጥቅም ውጪ አድርጎት መከላከያው በብዙ ወታደሮች ወይንም በብዙ ክልላዊ ኃይሎች የሚበለጥ ሰራዊት አድርጋዋለች። ስለዚህ ከመንግስትነቷ ወርዳ ፒፒ ፓርቲ ሆና ቀርታለች ማለት ነው። ስለዚህ ቲዲኤፍ እና ቲፒኤልኤፍ እንዲሁም ኦይሌ ብዙ መሬቶችን በኢትዮጵያ ውስጥ ከፒፒ ፓርቲ ቀምተዋታል። ፒፒ ፓርቲም እንግዲህ በቀራት ኃይል እየተንገዳገደች ነው በጣም። በነገራችን ላይ ውድ የኢትዮጵያ ማህበረሰብ ይሄንን ቪዲዮ በመተመለከቱበት ሰዓት ሚሌ የሚባልን ከተማ ለመቆጣጠር ቲዲኤፍ ቲፒኤልኤፍ እና የኢትዮጵያ የፒፒ ፓርቲ ያደረጉት ግብግብ በዚህ ባለፉት 2 ሳምንት ውስጥ በአመቱ ሙሉ ከተሰው የኢትዮጵያ ወታደሮች ከሁሉም ጎን ያሉ የኢትዮጵያ ወታደሮች የበለጠ ሰራዊት በዚች በሁለት ሳምንት ውስጥ አልቋል። SimntZetena በምንም ቋንቋ የዚህን ጦርነት አጥፊነት የሰው ህይወት ቀጣፊነቱን አበክራ መናገር አትችልም። ግን ሁሉ ጊዜ እንደምለው ወይንም እንደምትለው አዲስ አበባ ውስጥ እንዳለ ነው አይደለም ይሄ ጦርነት፣ ወይንም በውጭ ሀገር እንዳለ ነው ሰዎች አይደለም ይሄ ጦርነት። በጣም ግብግብ ያለበት እንዲሁም ደግሞ የጨበጣውጊያ የበዛበት ኃይለኛ ጦርነት ነው። በርግጥም የኢትዮጵያ መንግስትና የቲዲኤፍ ቲፒኤልኤፍ እንዲሁም የኦይሌ ኃይሎች የኢትዮጵያን ፖለቲካ በአፍሙዝ ነው የምንወስነው ብለው እንግዲህ አንድ አመት ባለፈው ሁኔታ ላይ ይዘውን እየተጓዙ ነው።
የኢትዮጵያ ማህበረሰብ አሁንም እየተሰደደ ነው። ከፍተኛ የራብ ችግር ላይ ነን ያለነው። በተለይ በዚህኛው አመት ላይ ደግሞ በሁለተኛው አመት ላይ የዚህን ጦርነት አስከፊ ደረጃ ላይ የሚደርስበት ነው የሚሆነው። ውድ ተመልካቾቼ ስለዚህ ጦርነት፣ ስለ እልቂት፣ ስለ ማህበረሰባችን ጭንቀት፣ ውድመት፣ የሰው ህይወት መጨረሱ ማለቁ ብቻ ሳይሆን ይሄ ጦርነት የከረመው በዛ ላይ ብቻ ሳይሆን ብዙ ጉዳቶችን አድርሷል። አሁንም የኢትዮጵያ ማህበረሰብ በዚህ ጦርነት ላይ እንደምንም ብሎ በእርቅ የማስቆም አንድም ቀን ብትቀር በእርቅ በመግባባት በስምምነት የማስቆም ጥረት ቢያደርግ የፒፒ ፓርቲ ይመከራል። አሁንም የፒፒ ፓርቲ ይመከራል። ቢካዝ ምክንያቱም የፒፒ ፓርቲ ስልጣኑ ላይ መቆየት የሚችለው ይህን ጦርነት ባለበት ቦታ ማስቆም ከቻለ ነው። ቲዲኤፍ እና ቲፒኤልኤፍ እንዲሁም ኦኤልኤ እየገሰገሱ መጥተው አዲስ አበባን መቆጣጠር የሚችሉ ከሆነ ፒፒ ፓርቲ ከስልጣኗ ወራጅ ነው የምትሆነው ማለት ነው። ስለዚህ የፒፒ ፓርቲ በጣም ፒፒ ፓርቲ እንደምንም ብላ በቻለችበት በምትችለው አቅም ሁሉ እንደምንም ብላ ስምምነትን ብትፈጥር የተሻለ ዲሞክራሲያዊ የሆነ ሁሉንም ያቀፈች ሁሉንም ማህበረሰብ ያቀፈች ኢትዮጵያ መቀጠል የምትችልበትን አጋጣሚ መፍጠር ይቻላል ብላ ታስባለች። እንግዲህ ኦባሳንጆ በጣም ይህንን ስምምነት ለማምጣት እየጣሩ ነው። ምንም እንኳን እስካሁን ድረስ የተሻለ ውጤታማ የሆነ ድል ላይ ባይደርሱም ግን አይለኛ በእውነቱ በጣም ከፍተኛ ጥረት እያደረጉ ነው። የፒፒ ፓርቲ ይህንን አጋጣሚ ተጠቅማ ይህን ጦርነት ባለበት ማጥፋት መቻል አለባት ብዬ አስባለሁ። ውድ ተመልካቾቼ በጣም የኢትዮጵያ የእርስ በርስ ጦርነት በየሰዓቱ ብዙ ወሬ ያዘለ ነው። ለእናንተ እንኳን ለማዘጋጀት ብዬ ያቀረብኳቸው በጣም ብዙ ቪዲዮዎች ተፈጥረዋል። ግን አለፍ አለፍ እያልኩኝ ከነበሩት ቪዲዮዎች ውስጥ ቪዲዮዎቹን እያሳየኋችሁ በነዛ ቪዲዮዎች ላይ ያለኝን ሀሳብ ለማቅረብ እሞክራለሁ። የመጀመሪያው የሚሆነው ይህ ቪዲዮ ነው። መጀመሪያ ተመልከቱትና ትንሽ እናወራለን። እንግዲህ እዚህ ቪዲዮ ላይ የምትመለከቱት ቤት ለቤት ፍተሻ ከተደረገ በኋላ ሰዎች ያለ ምክንያት ወይንም ምክንያትም ኖሯቸው ሊሆን ይችላል፣ ግን በአብዛኛው ተሰብስበው ከሄዱ በኋላ እንደዚህ በትራንስፖርቴሽን በእንደዚህ አይነት ባስ ተሰብስበው ወደ ማጠራቀሚያ ግቢ ይወሰዳሉ። እንግዲህ እነዚህ ማጠራቀሚያ ግቢዎች ቀበሌዎች ሊሆኑ ይችላሉ፣ ትምህርት ቤቶች ሊሆኑ ይችላሉ፣ መጋዘኖች ሊሆኑ ይችላሉ፣ እየተወሰዱ ይገኛሉ። ይህ እንግዲህ በዚህ መሰል ላይ የትግራይ ኮሚኒቲው ላይ የትግራይ ማህበረሰብ ላይ በአዲስ አበባ ከተማ የሚደረግ ከፍተኛ የሆነ ጥቃት ነው። እንግዲህ SimntZetena የኢትዮጵያ መንግስት ከዚህ አይነት ኋላ ቀር ፖለቲካ እንዲመለስ ባለፈው ሳምንት ለማመልከት ሞክራለች። አግባብ እንዳልሆነና የትግራይ ኮሚኒቲ በጣም ከፍተኛ የሆነ ተጽዕኖ እንደሆነ እንደዚሁም ሁሉንም አቅፋ የምትቀጥለዋን ኢትዮጵያ ለማምጣት የማያስችለን ድርጊት እንደሆነ እንዲሁም ይህ ጦርነት በየጊዜው የሚፈጥራቸው ስህተቶች
እንደሆነ በጣም ለማመልከት ሞክረናል። እንግዲህ የጦርነት እስካልቀጠረ ድረስ የኢትዮጵያ መንግስት በየጊዜው የፒፒ ፓርቲ በየጊዜው ስተት ውስጥ እየገባ ነው የሚሄደው። በዚህ ሳምንት ውስጥ የገባበት ስተት የማጎሪያ እስር ቤት መፍጠሩ ነው። በትግራይ ማህበረሰቡ ላይ በኢትዮጵያ በመላው ሀገሪቷ ላይ የማጎሪያ እስር ቤት መፍጠሩ ነው። ከፍተኛ የሆነ የፒፒ ፓርቲ ውድቀቷ ነው። ትክክል ያልሆነ ከፍተኛ የሆነ ስህተት ነው ብዬ ነው ማስበው። ስምንት ዘጠና ባለፈውም ሳምንት እንዳለው በዚህም ሳምንት የቀጠለ ጉዳይ በጣም የቀጠለ ጉዳይ ሆኖ አግኝተነዋል። ስምንት ዘጠና የኢትዮጵያ ፒፒ ፓርቲ ከዚህ እንድትመለስ ትመክራለች። እንግዲህ ሌላው ደግሞ እንግዲህ ይሄ አንዱ ሲሆን ሌላ ቪዲዮ አለኝ እንደዚሁ። ይህኛው ደግሞ ሁለተኛው ቪዲዮ ነው ያለን ቪዲዮ ነው። በዚህ ቪዲዮ ላይ እንግዲህ የሰላም ጥሪ በኢትዮጵያ ፒፒ ፓርቲ ፈጽሞ ሰላም እንደማትፈልግ ያመለከተችበት ቪዲዮ ነው። አርቲስት ታሪኩ እንግዲህ በእውነቱ ለኢትዮጵያ ሕዝብ ከፍተኛ የሆነ የሰላም ፍላጎት የነበረው ሰው ሲሆን ግን ባለው ፍላጎት አንጻር በሰራው ባደረገው ንግግር በጣም የፒፒ ፓርቲ ደጋፊዎቹ የኢትዮጵያ ህዝብ ተወካዮች የዶክተር አብይ አማካሪዎች በጣም ተናደው ነበረ። በዚህም መሰረት የሰላሙን ጥሪ አርቲስት ታሪኩ ያደረገውን የሰላም ጥሪ በጣም አንገት አስደፊ በሆነ መልኩ እንደማይስማሙና ጦረኛ ፓርቲ እንደሆነ ያስመሰከሩበት ቪዲዮ ሆኖ ከርሟል ማለት ነው። ተመልካቾቼ ይህን ቪዲዮ በመሀል ላይ ያሳየኋችሁ ሌላ ቪዲዮ አሳያችኋለሁ ብዬ ነበረ፣ ግን ወደዛኛው ቪዲዮ እንደገና መልሼ አመጣችኋለሁ። ይሄ ቪዲዮ በዚህ ሳምንት እንደገና ባለፈው ሳምንት የተጀመረ ነው የመጀመሪያው ቪዲዮ። ይሄኛው ቪዲዮ ደግሞ በዚህኛው ሳምንት ውስጥ ራሱ እየተደረገ ያለ ነው። እንግዲህ እንደምታዩቸው የትግራይ አገር ተወላጆች እየተሰበሰቡ በየቀበሌው ግቢ ለጥያቄ እንዴት እንደሚቀርቡ ማጎሪያ ውስጥ እንዴት እንደሚያስቀምጧቸው፣ አንዳንዱ ቦታ እንደውም ግቢ አይደለም መንገድ ዳር ድልድይ ስር ቤት ያልሆነ አካባቢ ላይ ጀስት መንገድ ዳር ላይ ሁሉ እየተደረገ ነው ያለው። በእርግጥም አስከፊ የሆነ ያፈጀ ፖለቲካ መሆኑን ስምንት ዘጠና ለፒፒ ፓርቲ ደጋፊዎቿ በተለይ ማሳወቅ ትፈልጋለች። ከዛ ሌላ ስምንት ዘጠና አቴንሽን ያደረጋት የዶክተር ደብረ ጽዮን ንግግር ነው። የዶክተር ደብረ ጽዮን ንግግር ደግሞ እስቲ ምን እንደሚል እንመልከት። በተስማማበት መልኩ የቀጣይ የአገሪቱን ሁኔታ ሊመራ የሚችል ሀሳብ እና ፍኖተ ካርታ አዘጋጅቶ ሊሰራ የሚችል ብለን ነው የምናምነው። እንግዲህ ዶክተር ደብረጽዮን በዚህ ቪዲዮአቸው ላይ ዶክተር ደብረጽዮን ያሉት ምንድን ነው? የራስን እድል በራስ መወሰን የትግራይ ማህበረሰብ ማድረግ የሚፈልገውና ፈጽሞ የማንደራደረው እቅዳችን ነው ብለዋል። በእውነቱ ስምንት ዘጠና ምንም እንኳን በትግራይ ማህበረሰቡ ላይ ኢትዮጵያ ውስጥ የተደረገው በፒፒ ፓርቲ የተደረገው አስከፊና አንገፍጋፊ ድርጊቶች፣ የፖለቲካ ውሳኔዎች፣ ጦርነት
የጦር ድብደባ በጀት በቦምብ ባደረጉት አስከፊና አንገፍካፊ ፖለቲካዊ እርምጃዎች የትግራይ ማህበረሰቡ የራሱን እድል በራሱ መወሰኑ ምንም እንኳን በዛሬው ለት ላይ ቆመን የምንቃወመው ነገር ባይሆንም ስምንትዘጠና ግን ኢትዮጵያ የትግራይ ማህበረሰቡ ውጤት ናት። ኢትዮጵያ የትግራይ ማህበረሰቡ ሀብትና ንብረት ናት። ከዚ አይነት ወደ መገንጠል አይነት አካሄድ ወደ መገንጠል ከሆነ አካሄድ ተቆጥበን ኢትዮጵያን የተሻለች ኢትዮጵያን ለመፍጠር ብንሞክር ይሻላል ትላለች። ምናልባት ከቲዲኤፍ እና ከቲፒኤልኤፍ አመራሮች ጋር በመወያየት መነጋገር ቢቻል የኢትዮጵያ መንግስት የኢትዮጵያ ህዝብ በአጠቃላይ አንድ ቀን እንኳን በዲሞክራሲ የወሰነው አንድ ነገር በሌለበት ሁኔታ ላይ ህዝቦችን በማይረባ ጉዳይ ላይ አቃቅሮ ወደ የራስን እድል ወደ ራስ በራስ መወሰን ወደሚለው መጓዙ እና መፍጠኑ በእውነቱ አስፈላጊ አይደለም ትላለች። ስምንትዘጠና ኢትዮጵያ ያላትን የፖለቲካዊ አካሄድ አቅጣጫ አስተካክላ ሁሉንም ህዝቦቿን አክፋ እንድትቀጥል ነው የምትፈልገው። ዶክተር ደብረጽዮን ነው ግን በእውነቱ በጣም ከፍተኛ የሆነ የፖለቲካ ሂደትን አሳይተዋል። እንግዲህ እንደሚሉት የጦር ድሉ ወደ እነሱ እየሄደ ከሆነ ሬፈረንደም ወይንም ደግሞ የራስ መብት በራስ መወሰን የሚለውን ሞር ተግባራዊ ማድረግ ይችሉ ይሆናል። እንግዲህ ይሄ የሚወስነው የጦርነቱ ውጤት ነው። ጦርነቱ ቅድም እንዳልኳችሁ በጣም ግብግብ ላይ ነው። በተለይ ሚሊየን ለመቆጣጠር በሁለት ሳምንት ውስጥ የተሰዉት ወታደሮች በአንድ ዓመት ውስጥ ከተሰዉት ወታደሮች ይበልጣሉ። እንግዲህ በዚህ ሳምንት በሁለተኛው ሳምንት ሚሌ ላይ ወይ የኢትዮጵያ የፒፒ ፓርቲ ታሸንፍ ይሆናል ወይንም ደግሞ ቲዲኤፍ ቲፒኤልኤፍ ያሸንፍ ይሆናል። ብዙ ንግግሮች አሉ በዚህ ሳምንት የመጡ። የዶክተር ደብረጽዮን ንግግር አንደኛው ቢሆንም በጣም ግን ሌሎች ማአት ንግግሮች ነበሩ። ካሉት ውስጥ የትኞቹ እንደሆኑ አምጥቼ ያሳያቸዋለሁ። አሪፎቹ ወሳኞቹ የትኞቹ እንደነበሩ እያየን እናገራለን። የታሪኩን አይተናል። ዶክተር አብይም ንግግር አድርገዋል በዚህ ሳምንት። ዶክተር አብይ ደግሞ ያደረጉት ንግግር ምን እንደሚመስል ለማየት እንሞክራለን። ምን ውስጥ ታስታውሱ ከሆነ ወይበልት የሚያስታውሱ በሂደቱም ያሉ ሰዎች በሌላ መድረክ በዝርዝር ኢትዮጵያን ሊያሳውቁ ሊያስተምሩ ይችላሉ። እኔ ባለኝ ትውስታና እውቀት ግን ከአዲስ አበባ በመቶ 150 200 ኪሎ ሜትር ራዲየስ ሊፈሪ ውጊያ አልነበረም። እንግዲህ ዶክተር አብይ ደግሞ በዚህ ሳምንት ባደረጉት ንግግር ምንድነው ከአዲስ አበባ ከ200 በ200 300 በሚሆን ሬዲየስ ውስጥ ምንም አይነት ውጊያ አልነበረም። የቲፒኤልኤፍ ኃይሎች በግራቸው ቀጥታ እየተሳይዋጉ ስህተት ብለው ነው አዲስ አበባ የገቡት። ይህም ደግሞ በፕሮፓጋንዳ ምክንያት ብለው ነው የሚያስቡት። እንግዲህ 890 የሁለት ጦርነቶች ጄኔሬሽን ስኮሮች ድረስ በጣም በቅርብ የምታስተውሰው የቲፒኤልኤፍ ከደርግ ጋር የነበረውን ግብግብ ለኢትዮጵያ ማህበረሰብ ያላትን አስተሳሰብ አስተያየት
ትነግሳለች ትነግሳለች እንግዲህ ምንድነው ነው በዛን ጊዜ ጦርነቱ ያው የመንግስቱ አለማረም ቲፒኤልኤፍም የኢትዮጵያን ፖለቲካ መወሰን የፈለጉት ልክ እንዳሁኑ በአፈሙዝ ነበር አላም ምን ነው ጦርነቱ ከአዲስ አበባ ውጪ በገጠሪቷ ኢትዮጵያ ውስጥ ነው የተካሄደው አዲስ አበባ ውስጥ 17 አመት የኢትዮጵያ መንግስት ሲዋጋ የአዲስ አበባ ማህበረሰብ ግን የጥይት ተኩስ እንኳን ሰምቶ አያውቅም ነበር ግን በመጨረሻ ጊዜ ጦርነቱ የተወሰነው በሁለት ቦታዎች ላይ ነው የደርግ ሰራዊት የተሸነፈው ሁለት ቦታዎች ላይ ነው አንደኛው ጉና ተራራ ላይ ሲሆን ሌላኛው ደግሞ አምቦ ከተማ አካባቢ ነው ጉና ተራራ ላይና አምቦ ከተማ ላይ በተደረጉት ከፍተኛ ህዝብ ጫራሽ ወታደር የጨረሰ ጦርነት የተደረገበት ቦታ ሆኖ ጦርነቱ የተወሰነው እዛው አምቦ ላይና ጉና ተራራ ላይ የተደረጉት ጦርነቶች ናቸው ሁሉንም ነገር የቀየሩት ማለት ነው ስለዚህ ወሳኝ የሆነውን ጦርነት ቲፒኤልኤፍ ሲያሸንፍ የሞራል ውድቀት በኢትዮጵያ መከላከያ ሰራዊት ላይ የሞራል ውድቀት በደርግ ጀነራሎች ላይ መሪዎች ላይ በሙሉ በኢሰፓ ፓርቲ መሪዎች ላይ ሁሉ ከፍተኛ የሆነ የሞራል ውድቀት ደረሰባቸው ስለዚህ ሚዋጋቸው ስላልነው ወካ አድርገው አዲስ አበባ ድረስ ገቡ ማለት ነው ሚዋጋቸው ስላልነበረ ነው ግን ሚዋጋቸው ባለበት ሰዓት በጉና ተራራ ላይና በአምቦ ከተማ ላይ የመጨረሻውን ውድቂያ እና መሰዋት ከፍለው ነው ወደ አዲስ አበባ ወካ ያደረጉት አሁንም እንደዛ ነው የሚሆነው ተመሳሳይነቱ ምንድነው አዲስ አበባ ሰላም ስለሆነ ሰላም ነው ማለት አይደለም ኢትዮጵያ አሁንም ቢሆን በጣም ከፍተኛ የሆኑ የኢትዮጵያ ወታደሮች በሁሉም ሳይድ ያሉ የኢትዮጵያ ወታደሮች እያለቁ ነው በጣም እያለቁ ነው መናገር ከሚቻለው በላይ እያለቁ ህዝቦች እየተሰቃዩ ነው በየክፍለ ሀገሩ በወሎ በአፋር እንዲሁም በትግራይ ያሉ ማህበረሰቦቻችን ከፍተኛ ነፍስ ግቢ ጭንቀት ላይ ነው ያሉት የጦርነት ያለው አዲስ አበባ ከተማ ውስጥ አይደለም የጦርነት ያለው ገጠሪቷ ኢትዮጵያ ላይ ነው አሁንም የሚወሰነው ውጪ ነው ገጠሪቷ ኢትዮጵያ ላይ ነው የሚወሰነው የኢትዮጵያ መንግስት በአሁኑ ሰዓት ሚሊየን ካጣ በቀላሉ ደብረ ብርሃንን ያጣል ማለት ነው ለምን ሚሊየን የሚያጣው የኢትዮጵያ መንግስት መከላከያውን የመጨረሻ ካዳከመ በኋላ መከላከያው ተሸንፎ ሚሊየን ሲቆጣጠር ከዛ በኋላ የሚዋጋ ሰራዊት መቆም የሚችል ሰራዊት አይኖርም ስለዚህ በቀላሉ ደብረ ብርሃን መግባት ይችላሉ ማለት ነው ከዛ ደግሞ ከደብረ ብርሃን ሲገቡ ደግሞ ሜቢ ደብረ ብርሃን እስከሚደርሱ የሆነ ትንሽ ባይባልም እልቂት ይኖራል እንደገና አሁንም ተጨማሪ እልቂት ይኖራል ግን ደብረ ብርሃን ደግሞ ከገቡ እና ደብረ ብርሃን በወሳኝነት ካሸነፉ የፒፒ ፓርቲ ከአዲስ አበባ ያው እነሱ ደግሞ ለቀውጣሉ ማለት ነው ወደ ገጠሪቷ ኢትዮጵያ ጉዞ ይጀምራሉ ማለት ነው ቲዲኤፍ እና ቲፒኤልኤፍ እንዲሁም ኦኤልኤ ተራምደው እየተራመዱ ማንም የሚነካቸው ሳይኖር ተረጋግተው አዲስ አበባ ውስጥ ይገባሉ ማለት ነው ውድ የኢትዮጵያ ማህበረሰቦች እንዲሁም የአዲስ አበባ ነዋሪዎች በአሁኑ ሰዓት ፒፒ ፓርቲ የአዲስ አበባን ወጣቶች ሊያስተባብር እየጣረ ነው ከዚህም በፊት በቲዲኤፍ ላይ በቲፒኤልኤፍ ላይ በተደረገው የድሮ ጦርነት ላይ የአዲስ አበባ ማህበረሰብ በግድ እየታፈነ አብዛኛው ከማሰልጠኛ ጣቢያዎች አምልጦ ነው የሚመጣው በተቻለው መጠን የሚጠለፍ የለም ወይንም በግድ ተገፎ የሚሄድ የለም ኪድናፕ ተደርጎ ማለት ነው ኪድናፕ ተደርጎ ነው አብዛኛው ጦርን ማስልጠኛ ወደ ማስልጠኛ ጣቢያ የሚሄዱት ግን ደግሞ ከሰለጠኑም በኋላ ወደ ቤታቸው ነው እንጂ የሚመጡት ወደ ጦር ሜዳ አይሄዱም የአዲስ አበባ ልጆች አይሄዱም ባለፈውም አልሄዱም አሁንም አይሄዱም የአዲስ አበባ ማህበረሰብ
ጦርነት አይፈልግም። የአዲስ አበባ ማህበረሰብ የትግራይ ማህበረሰብ ብትሆን የኦሮሚያ ማህበረሰብ ብትሆን የወላይታ ማህበረሰብ ብትሆን የማየትኛውም የኢትዮጵያ ማህበረሰብ ብትሆን አብሮ ይኖራል እንጂ ሊዋጋ አያስብም። የአዲስ አበባ ማህበረሰብ ከፍተኛ የሆነ የፖለቲካ ፍጥጫ ሲደረግ አይገባም። ገለልተኛው ነው ተመልካች ነው የአዲስ አበባ ማህበረሰብ። የአዲስ አበባ ማህበረሰብ አምባገነኖች መውጫ መግቢያ ሲያሳጡት አንገቱን ደፍቶ ነው የሚኖረው። ስለዚህ በአዳነች አበቤ ባይዘወይ ሌላም ቪዲዮ አለኝ የአዳነች አበቤንም ቪዲዮ አሳያቸዋለሁ። የአዲስ አበባ ወጣት በዚህ ጦርነት ውስጥ ምንም የሚያገኘው ጥቅም የለም፣ ምንም መዋጋት የለበትም። በተለይ በዚህ ሳምንት ደግሞ ለአዲስ አበባ ማህበረሰብ ለአዲስ አበባ ወጣት ከፍተኛ የሆነ የፖለቲካዊ ለውጥ አሁን ስላለ ለማን ብሎ እንደሚሄድ እንኳን አይታወቅም። እስካሁን ድረስ እስከዚህኛው ሳምንት ድረስ ፒፒ ፓርቲ መንግስት እያለች በጣም የምትጠራው የኢትዮጵያን አንድነት ነበር። እንግዲህ ቲፒኤልኤፍን አፈር ከድሜ አብል ካበላች በኋላ አንድ የሆነችውን ኢትዮጵያ ልትመሰርትልን ነበር ሐሳቧ። ግን በአሁኑ ሳምንት የፒፒ ፓርቲ ከመንግስትነቷ ከወረደች ሁለተኛ ሳምንቱን አስቆጥራለች። በ8-9 አባባል አካሄድ ሁለተኛ ሳምንቷን አስቆጥራለች። በዚህኛው ሳምንት ደግሞ የኢትዮጵያን ማህበረሰብ እቅፍ ድግፍ አድርጋ አንድ ላይ ማኖር እንደማትችል ያመነችበት ሳምንት ሆኗል። ይሄ ደግሞ በአዳነች አበቤ ኢንተርቪው ላይ በጣም ተንጸባርቆ አይተነዋል ማለት ነው። እስቲ ወደ አዳነች አበቤ ኢንተርቪው እንሂድና ምን እንዴት እንዳወራች እንመልከተው። ሄር አግኝቼዋለሁ። ይህ ቪዲዮ እንግዲህ የአዳነች በቃ የትግራይ ህዝብ ሀገር መሆን እንፈልጋለን ከኢትዮጵያ ተገንጠለን ካሉ እኮ ራሳቸው የቀረጹት ህገ መንግስት ላይ የተቀመጠ እኮ አንቀጽ አለ። በዛ መሰረት መሄድ ነው። ምንም ከኢህአዴግ ውስጥ ወይም ደግሞ ከብልጽግና ውስጥ ተለይተው እንደወጡት እንደ ሀገርም እንደ መንግስትም እንደዛ ምንም ነው። ያንን ስራ ደግሞ ማን ከለከለ? ማንም አልከለከለም። ስለዚህ የአዲስ አበባ ወጣት የሚባል ይሄንን አዳምጡ። በቃ የትግራይ ህዝብ ሀገር መሆን እንፈልጋለን ከኢትዮጵያ ተገንጠለን ካሉ እኮ ራሳቸው የቀረጹት ህገ መንግስት ላይ የተቀመጠ እኮ አንቀጽ አለ። በዛ መሰረት መሄድ ነው። እንግዲህ የፒፒ ፓርቲ ከመንግስትነቷ መውረዷ ብቻ ሳይሆን በዚህ ሳምንት ደግሞ የኢትዮጵያን ማህበረሰቦች እቅፍ ድግፍ አድርጋ መኖር እንደማትችል እና የትግራይ ማህበረሰቡን ለመልቀቅ የተዘጋጀች ፓርቲ መሆኗን አሳይታለች። እንግዲህ የአዲስ አበባው ወጣት ከዚህ ፖለቲካ ምን አይነት ውጤት ሊያመጣ ወደ ጦርነት እንደሚሄድ ለወጣቱ ለአዲስ አበባ ወጣት ትችዋለሁ ማለት ነው። ግን ይህን የምለው ማንኛውም በመከላከያ ሰራዊት ውስጥ ላላችሁ ወታደሮች ለማን ነው የምትዋጉት? የሚመራችሁ ፓርቲ እመራዋቸዋለሁ ብሎ የሚያስበው ፓርቲ ከዚህ ሳምንት ጀምሮ በፊት ለፊት የትግራዩን ማህበረሰብ ለቆታል። የትግራዩ ማህበረሰብ ከፈለገ ይገንጠል ብለዋል። የመከላከያው እስከዛሬ ድረስ ሲዋጋ የነበረው አንዲት ኢትዮጵያ የምናቃትን ኢትዮጵያ ከ3000 ዘመን በላይ ለኖረችዋን ኢትዮጵያ የኖረችዋን ኢትዮጵያ ለማስቀጠል በሚለው አስተሳሰብ ነው የመከላከያ ሰራዊት ኃይሎች ወታደሮች በየተራራው በየሸንተረሩ በየወንዙ በየዱሩ የተዋደቁት ህይወታቸውን የሰውለት። ዛሬ ፒፒ ፓርቲ ወጣ የትግራይ ማህበረሰብ ለቅቀዋለው እንደፈለገው መሆን ይችላል በራሱ ከመሄድ ከፈለገ ይሄድ በሚለው ካለች መከላከያው ታዲያ ለምን ይዋጋል? መከላከያው ለምን ይዋጋል? የአማራው ልዩ ኃይል ለምን ይዋጋል? ምንድነው ፍላጎቱ? የአማራው ልዩ ኃይል ለምን ይዋጋል? በጣም የሚገርም ነው። የአዲስ አበባ ከተማ ወጣት ምን ነገር ሊያመጣ ነው የሚዋጋው? አዳነች አበቤ
የአዲስ አበባን ማህበረሰብ ሁሉ ለጦርነት የጋበዘችበት ምክንያት የፒፒ ፓርቲ ውድቀት የሚያሳይ ስለሆነ የሚያሳይ እንደሆነ አርገን እናልፈዋለን ማለት ነው። ተመልካቾቼ 890 በእውነቱ ከዚህ የበለጠ ሌላ ሞር ቪዲዮዎች ቢኖሩአትም እነዚህ ዋና ዋናዎቹ ይመስላሉ ዋና ዋናዎቹ ይመስላሉ። የኢትዮጵያ ጦርነት እንግዲህ እንደቀጠለ ነው። በጣም በከፍተኛ ደረጃ እልቂት ያለበት ነው። አሁንም 890 ይሄ ጦርነት እየተባባሰ በሄደ ቁጥር የበለጠ እልቂት የሚያመጣ ጦርነት ስለሆነ ፒፒ ፓርቲ ስልጣኗንም ለማትረፍ ስትል ከኦባሳንጆ የስምምነት ጥረት ጋር እኩል ከኦባሳንጆ እኩል በመጣር ይሄንን ጦርነት ለማቆም መሞከር ምንም ሌላ የተሻለ አጋጣሚ የማይኖረው ነው። ውድ የኢትዮጵያ ማህበረሰቦች በዚህ ጦርነት የዚህ ጦርነት ገፋፍ ቀማሽ ለሆናችሁ ኢትዮጵያኖች 890 ልባዊ ቁስለቷን እየገለጸች በሚቀጥለው ሳምንት መተን የተሻለ ወሬ ይዘን እንደምንመጣ በማሰብ ለዛሬው ትለያቸዋለች። እንግዲህ ውድ ተመልካቾች ባላችሁበት ሰላም ደስታና የቤተሰብ ፍቅር ከናንተ ጋር ይሁን። እንግዲህ በሚቀጥለው ሳምንት እስከምንገናኝ ደህና ሁኑ።